ይህ ኢትዮ ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ለፍሬሽማን ኮርስ ከተዘጋጀው ውስጥ ቻፕተር 5 የመጨረሻ ክፍል የሆነውን ፓርት 3 የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉን። ክላይሜት ቼንጅ ኤንድ ግሎባል ዋርሚንግ ዘ ኬዝ ፎር ዘ ኮንሲኩዌንስ ኤንድ ሪስፖንስ ሜካኒዝም። እንግዲህ ለክላይሜት ቼንጅ ምንድነው ምክንያቱ፣ ሪስፖንስ ሜካኒዝሙ እና ምን መደረግ አለበት የሚለውን እናያለን። ክላይሜት ቼንጅ refers to the change in the state climate that can be identified using statistical test by changing the mean and or the variable of property and that presence for an existed period and typically decade or longer። እንግዲህ ምንድነው ክላይሜት ቼንጅ የምንለው የአንድ ሁኔታ የአትሞስፌሪክ ቼንጅ ከባቢ አየር ሁኔታ ለውጥ ያለው ከ10 ዓመት በፊት እና ከዛ በላይ ሎንግ እርዛን የነበረው የአንድ የክላይሜት የአየር ጸባይ ሁኔታን ነው ክላይሜት ቼንጅ ብለን ልንጠራው የምንችለው ማለት ነው። ክላይሜት refers to an change in climate over the time due to either natural or variable or human activity። እንግዲህ ክላይሜት ቼንጅ የምንለው በሰው ልጆች አክቲቪቲ ሊሆን ይችላል፣ በተፈጥሮ በናቹራል ኬዝ ሊሆን ይችላል። በክላይሜቱ ላይ ቼንጅ የሚያመጣ ነገር ከሆነ ቼንጅን ክላይሜት እንለዋለን ማለት ነው። በተፈጥሮም ይሁን በሰው ልጆች አክቲቪቲ ማለት ነው። ዘ ሜጀር ኦፍ ዘስ ሪዛልትድ ፎር ፋሚን። እንግዲህ ይሄ የክላይሜት ቼንጅ ማድረግ ለፋሚን ለድርቅ ሪዛልት ይሆናል። ዘ ሰቨራል ድሮት ኢን 2050 up to 2060 was exaggerated by the strong IANIO that case for successive harvest failure and widespread livestock deaths some regions። እንግዲህ ምንድነው በፈረንጆች አቆጣጠር በ2015 2016 ዓ.ም በኢትዮጵያ ላይ የተከሰተው ይሄ ሰብሎች የደረቁበት እንስሳቶች የሞቱበት ድርቅ ምንድነው የሚለን ያለዛ ምክንያት የሆነው ምንድነው ክላይሜት ቼንጅ ማድረጉ ነው የሚለን። የክላይሜት ቼንጅ ማድረጉ ነው። ትሬንድ ኢን ቴምፕሬቸር ቫሪያቢሊቲ ሜን አኑዋል ቴምፕሬቸር ሃዝ ሾውን 0.2 ዲግሪ ሴልሺየስ to 0.28 ዲግሪ ሴልሺየስ ራይዝ ፐር ዲኬድ ኦቨር ዘ ላስት 40 up to 50 years። እንግዲህ ምንድነው ባለፉት 40-50 ዓመታት ውስጥ ነው የሚለን የኢትዮጵያን የቴምፕሬቸር ለውጥ ስናየው ከ2 ዲግሪ ሴልሺየስ እስከ 2.8 ዲግሪ ሴልሺየስ የሚደርስ ለውጥ አሳይቷል። በዚህ ባለፉት 10 ዓመታት በዚህ በ40-50 ዓመታት ልዩነት ባለው ውስጥ a rise in average temperature about 1.3 ዲግሪ ሴልሺየስ has been observed between በ1960 up to 2006። እንግዲህ በ1960 እስከ 2006 ባለው ዓመተ ምህረት ውስጥ በኢትዮጵያ ላይ የ1.6 ዲግሪ ሴልሺየስ የቴምፕሬቸር ለውጥ አሳይቷል ነው የሚለን። የሙቀት መጠን ለውጥ አሳይቷል ከ1960 እስከ 2006 ባለው ዓመተ ምህረት ውስጥ። ኬዝ ኦፍ ክላይሜት ቼንጅ እንግዲህ ለክላይሜት ቼንጅ ለአየር ንብረት ለውጥ ዋና ምክንያት ምንድነው ስንለው ፈርስት ናቹራል ኬዝ እርዝ ኦርቢት ቼንጅ ኢነርጂ በጀት ቮልካኒክ ኢራፕሽን። እንግዲህ እነዚህ ናቹራል ኬዝ ወይም ተፈጥሯዊ የሆኑ ኬዞች የምንላቸው የእርዝ ኦርቢት ቼንጅ ማድረግ፣ ኢነርጂ በጀት መለቀቅ፣ እነዚህ ቮልካኒክ ኢራፕሽን የምንላቸው የእሳተ ገሞራ ፍንዳታ እነዛ መፈጠራቸው በናቹራል ኬዝ ለክላይሜት ቼንጅ ዋና ምክንያት ሆነዋል ነው የሚለን። አንትሮፖሎጂክ ኬዝ the growing influence in human activity on environment is bring increasing recurring and concern over the potential for global warming case by human effect። ምንድነው እንግዲህ አንትሮፖሎጂክ ኬዝ የምንለው ደግሞ ወይም ይሄ በሰው ልጆች የሚመጣ ነው። ይሄ አንትሮፖሎጂክ ኬዝ የምንላቸው እነዚህ ካርበን ዳይኦክሳይድ ወደ ከኢንዱስትሪዎች የሚወጡ ጋዞች፣ የተለያዩ ነገሮች፣ የመኪና ጭስ እነዚህ ምንድነው ለአንትሮፖሎጂ ኬዝ በሰው ልጅ አክቲቪቲ የሚመጡ ለክላይሜት ቼንጅ ዋና ምክንያት የሆኑ ናቸው አንትሮፖሎጂ ኬዝ የምንላቸው ማለት ነው። ትሬንድ ኢን ሬንፎል ቫሪያቢሊቲ እንግዲህ ለሬንፎል ቫሪያቢሊቲ ፐርሴፕሽን ሃዝ ቢ ሪመንድ ፌርሊ ስቴብል ኦቨር ዘ ላስት 50 years when average over the country። እንግዲህ ባለፉት 50 ዓመታት የሬንፎል ዲስትሪቢዩሽኑን በኢትዮጵያ ስናየው ወይም የዝናብ መጠን ስርጭቱ ስቴብል የሆነ ነበር ነው የሚለን። ሬንፎል ቫሪያቢሊቲ ኢንክሪዝ ኤንድ ፕሬዲክቴቢሊቲ ዲክሪዚንግ ኢን መኒ ፓርት ኦፍ ዘ ካንትሪ። እንግዲህ በኢትዮጵያ በአብዛኛው ክፍል የዝናብ መጠን እንዲቀንስ ዋና ምክንያት ሆኗል የክላይሜት ቼንጅ ማድረጉ። ኢን ሰም ሪጅንስ ዘ ቶታል ሬንፎል ሾዊንግ ዲክላይን ፎር ኢንስታንስ ፓርት ኦፍ ሳውዝ ዌስተርን ሳውዝ ኢስተርን ሪጅን። እንግዲህ በሳውዝ እና በሳውዝ ዌስተርን በሳውዝ ኢስተርን ሪጅን በምንላቸው የዝናብ መጠኑ ቶታል አቨሬጅ ሬንፎል መጠኑ ዲክላይን እንዲያደርግ ዋና ምክንያት ሆኗል ነው የሚለን።
change in temperature and rainfall. Increasing frequently stream of extreme events major floods been commonly occurrence leading to loss of property numerous part of the country። ምንድነው እንግዲህ ቼንጅ የቴምፕሬቸር ቼንጅ ማድረጉ የአየር ንብረት ሁኔታ ቼንጅ ማድረጉ ለነዚህ ግድቦች እንዲፈርሱ የተለያዩ ወቅቱን ያልጠበቀ ዝናብ እንዲዘንብና ሰዎች ሀብታቸውን ፕሮፐርቲያቸውን እንዲያጡ ዋና ምክንያት ሆኗል ነው የሚለን። ዋርሚንግ ሃዝ ቢ ኤግዛብሬትድ ድሮት ዴዘርቲፊኬሽን ሎላንድ ኦፍ ዘ ካንትሪ ኢዝ ኤክስፓንዲንግ። ምንድነው እነዚህ በሎላንድ ወይም በዝቅተኛማ አካባቢ በምንላቸው በኢትዮጵያ ዴዘርቲፊኬሽን የበረሃማነት እንዲስፋፋ ዋና ምክንያት ሆኗል ነው የሚለን። በኢትዮጵያ አካባቢ ድሮት ድርቅ እንዲመጣ በእነዚህ በዝቅተኛ አካባቢዎች ደግሞ ዴዘርቲፊኬሽን በረሃማነት እንዲስፋፋ ዋና ምክንያት ሆኗል። ዘ ኢንዱስትሪ አክቲቪቲ ዛት አውት ኦፍ ሞደርን ሲቪላይዜሽን ዲፔንድ አፕ ኦን ሃቭ ራይዝ አትሞስፌሪክ ካርቦን ዳይኦክሳይድ ሌቭል to 118 part of million to 400 part per million at last 50 years እንግዲህ 150 years እንግዲህ ባለፉት 150 ዓመታት ውስጥ ነው የሚለን በከባቢ አየር ላይ ከኢንዱስትሪዎች የሚወጣው የጋዝ ልቀት የካርቦን ዳይኦክሳይድ ልኬት ከ280 ፓርት ሚሊዮን ቱ ወደ 400 ፓርት ፐር ሚሊዮን እንዲጨምር ምክንያት ሆኗል። ይሄ መጨመሩ ለሙቀት ኃይል መጨመር ለክላይሜት ቼንጅ ማድረግ ዋና ምክንያት ነው። ሂውማን ኢንክሉድድ ግሪን ሃውስ ጋዝ ሰች አዝ ካርቦን ዳይኦክሳይድ ሚቴን nitrogen oxide have been case for much observed increasing the earth's temperature over the past 15 years። እንግዲህ ምንድነው እነዚህ ሂውማን ኢንዱስት ጋዝ የምንላቸው እነዚህ ግሪን ሃውስ ጋዝ የምንላቸው እነዚህ ናይትሮ ኦክሳይድ የምንለው ካርቦን ዳይኦክሳይድ ሚቴን ጋዝ የምንላቸው በከባቢ አየር እንትን መባላቸው መለቀቃቸው ወደ ከባቢ አየር መሄዳቸው ምንድነው የእርዝ ቴምፕሬቸር ባለፉት 50 ዓመታት የመሬት ሙቀት መጠኗ በከፍተኛ ደረጃ እንዲጨምር ዋና ምክንያት እየሆኑ ያሉ ነገሮች ናቸው። ኬዝ ኦፍ ዘ ክላይሜት ቼንጅ እንግዲህ የክላይሜት ቼንጅ ኬዝ ስናይ ኢን መኒ ፓርት ኦፍ ወርልድ ክላይሜት ቼንጅ ሃዝ ቢ ኦልሬዲ ኬዝ ፎር ሎስ ኦፍ ላይፍ ዳሜጅ ኦፍ ፕሮፐርቲ አፌክት ኦፍ ሊቭሊሁድ። እንግዲህ ክላይሜት ቼንጅ ያመጣው ውጤት ኮንሲኩዌንሱን ስናየው የክላይሜት ቼንጅ ማድረጉ ምንድነው ሰዎች ህይወታቸውን እንዲያጡ ሀብታቸውን ፕሮፐርቲያቸውን ዳሜጅ እንዲሆን ሀብታቸውን እንዲያጡ እና የህፃናት ህይወት ደግሞ እንዲቀጠፍ ዋና ምክንያት ሆኗል ነው የሚለን። ዘ ኢምፓክት ኦፍ ክላይሜት ቼንጅ ኢዝ ሃየር ኢን ሎወር ኢንካም ካንትሪ ሲንስ ዘይ ሃቭ ሊሚትድ ካፓሲቲ ቱ ኩፕ ዊዝን ቼንጅ። እንግዲህ ምንድነው እነዚህ የክላይሜት ቼንጅ ማድረጉን መቋቋም ስለማይችሉ እነዚህ ሎው ኢንካም ካንትሪ ወይም ዝቅተኛ ገቢ ያላቸው ሀገራት የምንላቸው ላይ በጣም ከፍተኛ የሆነ ኢምፓክት እያደረሰ ያለበት ሁኔታ ነው የምናየው እነዚህ ሎው ኢንካም ካንትሪ ወይም ዝቅተኛ ገቢ ያላቸው የምንለው ላይ። ምክንያቱም የክላይሜት ቼንጁን መቋቋም ስለማይችሉ ኢምፓክት ኦን ሂውማን ሄልዝ በሰዎች ጤና ላይ የሚያሳድረው ተጽዕኖ ኢምፓክት ኦን ዋተር ሪሶርስ በውሃቸው ሀብት ላይ የሚያሳድረው ኢምፓክት ኦን አግሪካልቸር ኢምፓክት ኦን ኢኮሲስተም በአግሪካልቸሩ ደረጃ እነዚህ በድርቅ ሰብላቸው እንዲመታ በኢኮሲስተም ዘሩ እንዳይተካ እንስሳቶች ከመጠለያቸው ተሰደው እንዲወጡ ኢቭን እንዲሞቱ ሁላ ከሌላ መጠለያው እንደዚህ ከቦታ ቦታ እነዚህ የአየር ንብረት ለውጡን መቋቋም ስለማይችሉ ኢኮሲስተሙም እንዲዛባ አድርጓል። በሎ ኢንካም ካንትሪ ደግሞ በጣም የከፋ ነው የሚለው ሎ ሚድል ኢንካም ካንትሪ እንደዚህ ኢንካማቸው ሎ የሆነ ካንትሪዎች ላይ ማለት ነው። ኢምፓክት ኦን ሂውማን ሄልዝ ዘ ቼንጂንግ ካን ቢ ኬዝ ፎር ኢንክሪዚንግ heat related mortality great frequency infection of disease epidemic the following flood and storm health effects the following population displacement to ኤክስትሪም ዌዘር ኢቨንትስ። እንግዲህ እነዚህ የክላይሜት ቼንጅ ማድረጉ በሰዎች ጤና ላይ ምን አድርሷል የምንለው እስከ መሞት ድረስ እስከ ሞርታሊቲ እስከ ሞርቢዲቲ እና የግሬት ፍሪኩዌንሲ ኢንፌክሽን ኦፍ ዲዚዝ በእነዚህ በዲዞች ወይም በበሽታዎች በቀላሉ እንዲጠቁ እያደረጋቸው ይገኛል። ቼንጅን ኦልሶ ራይዚንግ ኦፍ ኢንሲደንት ማላሪያ ለማላሪያ ለሚባል በሽታም እንዲጠቁ በሰዎች ላይ ተጽዕኖ እያሳደረ ነው ማለት ነው። ኢምፓክት ኦን ዋተር ሪሶርስ በውሃው ላይ በውሃ ሀብት ላይ ምን ተጽዕኖ አሳድሯል ስንል ክላይሜት ቼንጅ ሊዲንግ ቱ ሜልቲንግ ዘ ሳኖ ግሪላክ ዛት ኢንክሪዚንግ ዘ ሲ ሌቭልስ ኢንክሪዚንግ ድሮውት ፍሉድስ
ዲስትሮይንግ ፍሎው ፓተርንስ ኤንድ ዲክሪዚንግ ዋተር ቴብልስ እነዚህ የዋተር ቴብል በመሬት ላይ የሚገኙ የውሃ መጠን እንዲቀንስ ይሄ ስናሎ የከፍተኛ የበረዶ ቦታ ያለባቸው ግግሮች እንዲቀልጡና ሀይቆች ባህሮች እንዲሞሉና ወደ አቅራቢያቸው የሚገኙ አካባቢዎች ጎርፍ እንዲመጣና እነዛ አካባቢዎችን እንዲያጠፋ በጎርፍ ፕሮፐርቲያቸውን ሰዎች ህይወት እንዲጠፋ ዋናው ምክንያት ሆኗል ነው የሚለን። ሞር ፍሪኩዌንትሊ ኤንድ ሎንገር ድሮውት ሪዲዩስድ ዘ አማውንት ኦፍ ሬንፎል ሪሲቭ ኤንድ ስትሪም ሌክ እንግዲህ በጣም ድርቅ መኖሩ ደግሞ ለውሃዎች መጠን የሚዘንበው መጠን እንዲቀንስ እነዚህ ስትሪም የምንላቸው ሪቨሮች ወንዞች ባህሮች ሀይቆች እንዲቀንሱ የውሃ መጠናቸው ዋና ምክንያት እየሆነ ይገኛል ነው የሚለን። ኢምፓክት ኦን አግሪካልቸር changing temperature and rainfall pattern as well as significant effect of the agriculture production እንግዲህ የቴምፕሬቸር እና የሬንፎል ዲስትሪቢዩሽን ፓተርኑ ቼንጅ ማድረግ መቀነስ የሰብል ፕሮዳክሽኑን ወይም የአግሪካልቸር ፕሮዳክሽኑን በጣም እየጎዳ ይገኛል። ድርቅ ይመተዋል የዝናብ መጠን ከአነስተኛ ይሆናል አንዳንድ ጊዜ በበረዶ ይመታል ወቅቱን ያልጠበቀ ዝናብ ይዘንባል በሚዘንብበት ወቅት ዝናቡን አይዘንብም ይሄ ማድረጉ ለአግሪካልቸር ፕሮዳክሽኑ በጣም እየጎዳው ይገኛል። ክላይሜት ቼንጅ ኢንክሪዚንግ ፊዚዮሎጂካል ስትረስ ኤንድ ፍሉድ ኳሊቲ ኦፍ አቬይላቢሊቲ እንግዲህ ስትረሶችን እና ኳሊቲውን የሚገኘውን የምርት ኳሊቲ አቬይላቢሊቲውን የምናገኘውን መጠን እየቀነሰው ይገኛል ማለት ነው። ኢምፓክት ኦን ኢኮሲስተም ክላይሜት ቼንጅን አፌክት ዘ ሰክሰስ ኦፍ ስፒሺስ ፖፑሌሽን ኮሚኒቲ አዳፕቴሽን እንግዲህ ማህበረሰቡ አዳፕት እንዲያደርገው እነዚህ ስፒሺሶች እንዲጠፉ ሰክሰስ ስፒሺስ እንዲጠፋ ዋና ምክንያት እየሆነ ይገኛል። ዘ ሬት ኦፍ ዘ ክላይሜት ዋርሚንግ ሜይ ኤክስተንድ ዘ ሬት ኦፍ ሽፍቲንግ ሬንጅ ኦፍ ስፒሺስ ዘ ስፒሺስ ዊል ቢ ሲሪየስ አፌክትድ ኢቭን ዲስፓርድ ቢኮዝ ኦፍ አን ኤብል ቱ ሬዚስታንስ እንግዲህ የክላይሜት ቼንጅን መቋቋም ባለመቻላቸው ቦታቸውን ይቀይራሉ እነዚህ ስፒሺሶች የምንላቸው ዘራቸውን መተካት አይችሉም ኢቭን ዲስፓርስድ ሙሉ ለሙሉ የዛ ዝርያ መቋቋም ስለማይችል ሊጠፋ ይችላል ማለት ነው። ከምድረ ገጽ ለአንድኛው ሊጠፉ ይችላሉ። ሚቲጌሽን ኤንድ ኢትስ ስትራቴጂ የምንለው እንግዲህ እንዴት አድርገን ሚቲጌትድ እናደርገው እንቀንሰው የክላይሜት ቼንጅን እንቀንሰው የሚለውን እንደሚያሳየን ዘ ቴክኖሎጂካል ቼንጅ ኤንድ ሳብስቲቱሽን ዛት ሪዲዩስድ ዘ ኢንፑት ኤንድ ኢምፕሬሽን ፐር ዩኒት ኦፍ አውትፑት እንግዲህ የምናስገባውን ኢንፑት የምንጠቀመውን ሪሶርስ በቴክኖሎጂካል ቼንጅ ምንድነው መቀነስ እና ሳብስቲቱት ማድረግ ኢሚሽን ፐር ዩኒት ኦፍ አውትፑት የምንጠቀመውን ሪሶርስ መቀነስ ኦልዞ ሰቨራል ሶሻል ኢኮኖሚካል ቴክኖሎጂካል ፖሊሲ ዊድ ቢ ፕሮዲውስ ኢሚሽን ሪዳክሽን ዊዝን ሪስፔክት ፎር ክላይሜት ቼንጅ ሚቲጌሽን ሚንስ ኦፍ ኢምፕሊሜንቴሽን ፖሊሲ ሪዲዩሲንግ ግሪን ሃውስ ጋዝ ኢሚሽን ኢንሃንስ ኦፍ ሲንክነስ ምንድነው ግሪን ሃውስ ጋዝ የግሪን ሃውስ ልቀትን መቀነስ ይሄ ሲንክነስን ደግሞ መጨመር ዋናው አላማው ነው። ይሄ ሚቲጌሽን የምንለው ኢኮኖሚ ቴክኖሎጂካል ፖሊሲዎችን መቀየር መጠቀም ይሄ የሚቲጌሽን ዋና አላማ ነው። ሚቲጌሽን ኢዝ ዲፋይንድ አስ ኤኒ አንትሮፖሎጂክ ኢንተርቬንሽን ዛት ኢዘር ሪዱሲንግ ዘ ሶርስ ኦፍ ግሪን ሃውስ ጋዝ ኢሚሽን እንግዲህ የግሪን ሃውስ ልቀትን ጋዝን መቀነስ ሲክነስ ደግሞ መጨመር ኢንሃንስ ኦፍ ዜር ሲክነስ ማለት አኮሙሌሽን ኦፍ ስቶር ኦፍ ጋዝስ ኦን ኦሽን ፎሬስት ኤንድ ሶይል እነዚህ ጋዞችን የሚለቀቁትን እነዚህ ጋዞችን ምንድነው ወደ ባህሮች ውስጥ መልቀቅ ከከባቢ አየር ወደ መልቀቅ ወደ ጋዞች ወደ መሬት ውስጥ እና በጫካዎች ውስጥ የመልቀቅ ስትራቴጂ ነው ይሄ ሲክነስ የምንለው ማለት ነው። ሚቲጌሽን ኢዝ አሰስ ኢን ዘ ኔሽናል ሌቭል እንግዲህ ሚቲጌሽን አሰስ የሚደረገው በናሽናል ሌቭል ነው። ቴክኖሎጂካል ፕራክቲስ ሃዝ ቢን ካፔብል ሚቲጌሽን ኦፍ ክላይሜት ቼንጅ እንግዲህ የክላይሜት ቼንጁን ሚቲጌትድ ለማድረግ ለመቀነስ ምንድነው እነዚህ ሌላ ፕራክቲስ የምንጠቀማቸውን ነገሮች በተለያዩ ነገሮች መቀነስ ሚቲጌሽን ሜዘርመንት ኢዝ ፕራክቲስ ኦፍ ኢነርጂ ኤፊሽንሲ የኢነርጂ ኤፊሽንሲ ፕራክቲስ ለምሳሌ ኢንክሪዚንግ ሪኒዌብል ኢነርጂ ሶርስስ እነዚህ ታዳሽ ኃይል የምንላቸው በፀሀይ ብርሃን የሚሰሩ የተለያዩ ታዳሽ ኃይል የምንላቸውን መጠቀም ለምሳሌ ምን አለ ኤፊሽንት ሚንስ ኦፍ ትራንስፖርቴሽን ኢምፕሊመንት ኤሌክትሪክ ፓብሊክ ትራንስፖርት ባይክል ሸርድ ካርስ እነዚህ በመብራት የሚሰሩ መኪናዎችን በመብራት በኤሌክትሪክ የሚሰሩ ሳይክሎችን መኪናዎችን በኤሌክትሪክ የሚሰሩ ስራዎችን ማድረግ እነዚህ በጋዝ የሚሰሩ ነገሮችን መቀነስ በፀሀይ የሚሰሩ ነገሮችን በሶላር ኃይል የሚሰሩ ነገሮችን መጨመር ነው ዋና አላማው ማለት ነው። ይሄ ሚቲጌሽን ስትራቴጂ የምንለው ማለት ነው። አዳፕቴሽን ኤንድ ኢትስ ስትራቴጂ
አዳፕቴሽን ሪፈርስ ቱ ኢንተንቲቭነስ ኤንድ ሜዥር ሪዲዩሲንግ ዘ vulnerability ኦፍ ኔቸር ኤንድ ሁማን ሲስተም አጌንስት ዘ አክቹዋል ኤክስፓንድድ ኦፍ ክላይሜት ቼንጅ። እንግዲህ ምንድነው ኤክስፔክትድ ኦፍ ክላይሜት በክላይሜት ቼንጅ በሚያደርገው ቁጥር ልክ የሰው ልጅና ተፈጥሮ ኔቸር vulnerable የነዛን ጉዳት መቀነስ ነው። ይሄ አዳፕቴሽን እንዴት አድርገው አዳፕት ያደርጉታል ክላይሜት ቼንጅ ባደረገው ቁጥር የሚለውን ነው የሚያሳየን። ቫሪየስ ታይፕ ኦፍ አዳፕቴሽን እንግዲህ የተለያዩ ቫሪየስ ታይፕ ኦፍ አዳፕቴሽን አሉ። ላይክ ሪሲቭ ፕራይቬት ፓብሊክ አውቶኖመስ ኤንድ ፕላንድ የሆነ አዳፕቴሽን ሜትድ አለ። አሁን ለምሳሌ ኤግዛምፕል ራይዚንግ ዘ ሪቨር ኮስታል ድሪንክስ ሳብስቲቱት ኦፍ ሞር ቴምፕሬቸር ሾክ ሬዚስታንስ ፕሌን ፎር ሰንሰቲቭ ዋንስ። ምንድነው እንግዲህ በበረሃማ አካባቢዎች የተለያዩ ኮስታል ድሪንክ የምንላቸው ለነዚህ ሪቨሮችን በመገደብ ድርቁን መቋቋም ከነዛ ውሃዎችን እየተጠቀሙ ወንዞችን በመገደብ በነዛን ውሃ እየጠጡ ምንድነው ድርቁን መቋቋም አንድ የአዳፕቴሽን ዘዴ ነው ማለት ነው። ሰም ሜጀር አዳፕቴሽን ስትራቴጂ እንግዲህ ሰም ሜጀር አዳፕቴሽን ስትራቴጂ የምንላቸው እዚህ ዘንድ እናያለን። ቢልዲንግ ፍሉድ ዲፌንስስ ፕሌን ፎር ሂት ዌቭ ኤንድ ሃየር ቴምፕሬቸር ኢንስታንስ ዋተር ፕሪቬንሽን ፕሪቨንት ቤተር ዲል ዊዝን ፍሉድ ኤንድ ስትሩም ዋተርስ ኢምፕሩቭ ዋተር ሾርቴጅ ዩዚንግ ሰም ሜዠርመንት ኦፍ ቴክን ባይ ሲቲስ ኤንድ ታውንስ። እንግዲህ ምንድነው የሚለን እነዚህ ሂት ዌቭስ እነዚህ ማቀዝቀዣዎችን ሂት ሃየር ቴምፕሬቸር ማቀዝቀዣዎችን ፍሉድ ግድቦችን በመገደብ በከተማ አካባቢ ደግሞ ዝናብ ባለበት ውሃን አጠራቅሞ በማቆየት እነዛን ውሃዎችን እነዚህ ውሃ በማይኖርበት ዝናብ በማይዘንብበት ወቅት በመጠቀም ምንድነው አዳፕቴሽን ስትራቴጂ መጠቀም ይቻላል። ስኬፕ ላንድስኬፕ ሪስቶሬሽን ኤንድ ሪፎረስቴሽን ፍሌክስ ዳይቨርስ ካልቲቬሽን ኤንድ ሪፕሬዘንትድ ናቹራል ኔቸርስ። ምንድነው እንግዲህ ይሄ እነዚህ ሪስቶሬሽን ድነናና ዳግም ድነና ተራቅተው የነበሩ ቦታዎችን በደን በመሸፈን በደን ያልተሸፈኑ ቦታዎችንም እነዚህ በረሃማ የምንላቸውን በደን በመሸፈን የአየር ንብረት ለውጡን መቀነስ እና ራሳችን ከአየር ንብረት ለውጡ ያለውን ነገር አዳፕት እያደረግን መኖር እንድንችል ያደርጉናል ማለት ነው። እንግዲህ ዛሬ በቻፕተር 5 የነበረንን ሙሉ ለሙሉ ጨርሰናል። በፓርት 3 በቻፕተር 6 እስከምንገናኝ ድረስ ላይክ እና ሰብስክራይብ ማድረግ እንዳትረሱ እያልን እንሰናበታችኋለን። ሰላም ቆዩ።